በመካከለኛው ምስራቅ የሚገኙ የውሃ አካላትን ለመቆጣጠርና ሰባራ ሰንጠራውን ሁሉንም እንቅስቃሴ ለመከታተል በትንሹ 100 የሰዋልባይ ጦር መርከቦች እንደሚያስፈልጉ አሜሪካ አስታውቃለች በሌላም ዜና አሜሪካና ብሪታንያ በፋርስ ባህር ላይ የሰዋልባይ ጦር መርከቦች የባህር ላይ የጦር ልምምድ መጀመራቸው ተነግሯል ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናርተነዋል ከትንታኔ ዘገባው ጋር ትግስቱ በቅ ቀለነኝ። በመካከለኛው ምስራቅ ቀጠና የውሃ ክልል ከበንዚን በላይ ሳት የሚያቀጣጥል የነገር አባዝ የመያያዙ ተነግሯል የአንድ ሳንቲም ሁለት ገጽታ ናቸው የሚባልላቸው የሁለቱ ሀገራት የአሜሪካና የብሪታንያ የሰዋልባይ ጦር መርከቦች በዚያ ቀጠና በሚገኘውና በተንጣለለው የፋርስ ባህር ላይ ግዙፍና በአይነቱም ልዩ የተባለለት የጦር ልምምድ መጀመራቸው ታውቋል ሁለቱ ሀገራት በዚያ የመካከለኛው ምስራቅ ቀጠና ሁነኛ የምትባል ወዳጅ አለቻቸው እስራኤል ጠንቀኛ የሚሏት አጠላትም አለቻቸው ኢራን ኢራንን ብትሆን ታዲያ በዚያ የውሃ ክልል በህገ ወጥ መንገድ ሲመላለሱና ሲሰልሉ ነበር ያለቻቸውን መርከቦች በቅርብ ወራት እንኳ ሁለት ጊዜ መያዟ ይታወሳል አሜሪካና እንግሊዝ የዚህ መሰሉን የሰዋልባ ጦር መርከቦች የጦር ልምምድ ለማድረግ የተነሱት ደግሞ በዚያ የፋርስ ባህር ውሃ አካል ላይ በነጻነት የመንቀሳቀስ መብታችን በኢራን የጣልቀ ገብ ሴራ ጎሿል ደፍርሷል በሚል ስለመሆኑ በስፋት ይነገራል አሜሪካና እንግሊዝ የሰዋልባ ጦር መርከቦች የጦር ልምምድ የሚያደርጉበት ይህ ወቅት ደግሞ ተደግሞ ጦር መሳሪያዋ ጉዳይ ከአለም ሀያላን ጋር የበርካታ ዙር ድርድር አድርጋ አፍላፍ መግባባት ተስኗታል የምትባለዋ ኢራን በተለይም ከአሜሪካ ና ከእስራኤል እየተጋጩ ባሉበት ወቅት መሆኑ ጉዳዩን ይብሱን አሳሳቢ እንዳደረገው ይነገራል በአሜሪካ የባህር ኃይል አምስተኛው ዛፈ ቀላጤው ቲሞቲ ሃውኪንስ ትናንት ቀትር ላይ በሰጡት ማብራሪያ በዚያ የሁለቱ ሀገራት የሰው አልባ የጦር መርከቦች የጦር ልምምድ ሁለት የአሜሪካ ና ሁለት የብሪታንያ ግዙፍ የጦር መርከቦች እንዲሁም ሌሎች ሶስት መጠነኛ ና ተመሳሳይ አልባይ ጦር መርከቦች መሳተፋቸውን የአይሪሽ ኤግዛማይነር ዘገባ ያብራራል ሃውኪንስ አክለውም አሜሪካና እንግሊዝ የጀመሩትን የዚህ መሰል የሷልባይ ጦር መርከቦች የጦር ልምምድ በኃላፊነትና የዓለም አቀፉ ህግ በሚፈቅደው መሰረት ነው ገና ወደፊትም ተጠናክሮና ተስፋፍቶ ይቀጥላል ነው ያሉት የጦር ልምምዱ እኛ የአሜሪካና የብሪታንያ የሷልባይ ጦር መርከቦች ከገጻቸው ቢሉ ከከርሳቸው በተገጠገጡባቸው ስውርና ተንቀሳቃሽ ካሜራዎች የታለመላቸውን ማናቸውንም ከጥቃቅን ግዙፎቹ ከተንቀሳቃሽ እስከ ግዑዛኑ ያሉትን ሁሉንም ምስል እየቀረጹ በባህሬን የውሃ ክልል ከትሞ ለተቀመጠው የአሜሪካ አምስተኛው የባህር ኃይል እዝ ቁልጭ አድርጎ ያቀርባሉ አምስተኛው የአሜሪካ የባህር ኃይል እዝ ባለፈው አመት በ59 የሰዋልባይ የጦር መርከቦች ተመሳሳይ ልምምድ አቅዶ እንደነበረ ይታወቃል አሜሪካ ከላይ በሰዋልባይ የጦርና የቅኝት አውሮፕላኖች እንደ ሲሃውክ በመሳሰሉት የጦር መርከቦች የባህር ላይ አዳኝ የሚል ስያሜ በተሰጣቸው ከባህር የውሃ አካል ጥልቅ ስፍራ እንደ ሻርክ እያመለጉና እንደ ዶልፊን እየደነሱ ተመሳስለው የሚያጠቁ ቶርፔዶ የተጠመዱባቸው አልባ ተሽከርካሪዎቿን በዚያ በመካከለኛው ምስራቅ የውሃ አካላት ላይ ሁሉ ለማስፈር ሰፊ ቅድመ ያዟ አይነገራል አሜሪካን በመካከለኛው ምስራቅ የውሃ አካላት በተለይም በዚያ የፋርስ ባህር ላይ አይኗን አስጥሎ ልቧን የሰቀዘው ጉዳይ ደግሞ ውስጠ ሚስጥሩ ጥልቅና ሰፊ ነው ያ ወሳይ ቀጠና ከስዊስ ካናል ወደ ታች ከቀይ ባህር እስከ ኦማን የባህር ሰርጥ ከሆርሙዝ ወሽመት እስከ ፋርስ ባህር ሰፊው እስኪመርጥ ድረስ አምስት ሺ ማይሎችን ስፋት ጠረፍ ያለው ስፍራ ነው ከዚያም በላይ የሆርሙዞች ወሽመጥ ይህ አለም ይሀ በመቶው የነዳጅ አቅርቦት መተላለፊያ ስፍራ መሆኑ በሁሉም ሀገራት ዘንድ ላፍታ ይታ አይለየውም አሜሪካ የዚያን ቀጠና ሀገራት ለመቆጣጠርና መውጫና መግቢያ ለመከታተል የግዴታ ያንን የፋርስ ባህር የሙጥኝ ከማለት ውጭ ምርጫ የላትም በእርግጥም ይህ ዓለም የነዳይ ምርት ከሚተላለፍባቸው መስመሮች አምስተኛው ይኸው በዚያ በፋርስ ባህር ላይ የሚገኘው የሆርሙዞች መጥ ስፍራው ጥቃት ቀርቶ በመርከቦች ብዛት ሲጨናነቅ እንኳ ለአሜሪካ የሚሆን ለኢራን ምጥ ነው የሚሆነው ታዲያም አሉ ሃውኪንስ ለአሶሽትድ ፕሬስ በሰጡት ሰፊ ማብራሪያ ያንን የውሃ አካል ለአለም የመርከቦች ሰላማዊ የንግድ ዝውውር ሲባል አሜሪካ ኃላፊነት አለባትና ከአይኗን ብሌን በላይ ጠብቀዋለች ነው እንደ አሜሪካ ሰፊና ተደጋጋሚ ማብራሪያ የመካከለኛው ምስራቅ ቀጠና የውሃ አካል በተለይም ደግሞ በድፈን አለም ትልቋ የጦርነት ቀጠና በሆነቿ ሶሪያ የአሜሪካ መንግስት ከዚያው የባህር እዞቹ እየተነሳ የበርካታ አሸባሪዎች ለመምታትና እንቅስቃሴያቸውን ለማምከን እንጠቀምበታለሁ ነው የሚለው አሜሪካ በዚያ በመካከለኛው ምስራቅ ቀጠናዋ ሀገር ሶሪያ ከአንድ ሺህ በላይ ወታደሮቿን አስደፍጣ መነሻዋን በውል ሳታስታውቅ በቀጥታ በዚያ በሶሪያ የመሸጉትን የአይኤስ ኃይሎች በተደጋጋሚ መደብደቡ አይዘነጋም ከዚያው ቀጠና የምትነሷ እስራኤልም በሶሪያ ድንበር እየዘለቀች ሰላም ነስተውኛል በምትላቸው ኃይሎች ላይ የማያባራ ቦምቧን ማዝነቧ ዛሬም የቀጠለ ጉዳይ ነው ይህ ደመሬት የሚል የተለየ መጠሪያ የተሰጠው ይኸው የመካከለኛው ምስራቅ ምድር አንዴ በውሃ አንዴ በመሬት አንዴ ደግሞ በነዳጅ በግልጥም በህቡእም የበርካቶች ደም የፈሰሰበትና ህይወትም የተቀጠፈበት ምድር ነው ይህ በእንዲህ እንዳለ አሜሪካ የዚያን የመካከለኛውን ምስራቅ ቀጠና የውሃ አካላት ለመቆጣጠር በትንሹ አንድ መቶ የሰዋልባ ጦር መርከቦች ያስፈልጋሉ ስትላስታውቃለች በአሜሪካ አምስተኛው የባህር ኃይል እዝ ምክትል አፈቀላጤው አድሚራል ብራድ ኩፐር ትናንት በሰጡት ማብራሪያ በቀጣዩ የአውሮፓውያኑ 2023 ዘመን አሜሪካን አጋር አባሮቿ በዚያ በመካከለኛው ምስራቅ ቀጠና የውሃ አካላት ላይ ሲያሻቸው በውሃው ገጽ ሲያስፈልጋቸው ደግሞ በውሃው አካላቱ ከርስ እየጠለቁ ሁሉንም ነገር የሚከታተሉና የሚቆጣጠሩ ከአንድ መቶ በላይ የሰው አልባይ ጦር መርከቦች ይኖሯቸዋል ነው ያሉት አሜሪካ ለወትሮ ላይኗ የናጫ ያህል የምትቆጥራት ኢራን ብቻ በዚያ ቀጠና ስትጠቀስ ዛሬ ላይ ደግሞ አሜሪካ ከሳውዲ አረቢያም ጋር ከመዛዛት ላይ መድረሷን የተሰማው በሩሲያና ዩክሬን ጦርነት የኃይል ጥረት ዘልቆ ያንገዳገዳት አሜሪካ በዚያን ጊዜ ለነዳይ ዘይት ክፍት ማስተት ሲሉ የአሜሪካው ፕሬዚደንት ጆ ባይደን ወደ ሳውዲ አረቢያ መጓዛቸውና ጥልቅ ምክክር ከመተማመን ጋር ማድረጋቸው ይታወሳል ይሁንና ሰሞኑን የነዳጅ አምራችና ላኪ ሀገራት ኦፔክ ከአሜሪካዋ ባላንጣ ሩሲያ መሪዎች ጋር መክራና ዘክራ የነዳጅ ዘይት ምርት መጠን መወሰኗና የዋጋ ነገር መቁረጧ አሜሪካን ዘልቋን ገብግቧታል አሜሪካ በመካከለኛው ምስራቅ ካሏት የባህረ ሰላጤው ሀገራት አንዷ የሆነችዋ ሳውዲ አረቢያ በዚህ የሰሞኑ ከአሜሪካ ጋር ውዝግቧ የሩሲያ ወገንተኛነት ተደርጎ ነ የተሰላው እናም የአሜሪካው ፕሬዝደንት ጆ ባይደን ትናንት ለሳውዲ አረቢያና ለነዳጅ አምራችና ላኪ ሀገራት ኦፔክ የከፋ የበቃል ምላሽ ይገጥማቸዋል ሲሉ አስጠንቅቀዋል የዴሞክራቱ ሴናተር ሪቻርድ ብሉሜንታል እና የካሊፎርኒያው የሪፐብሊካን ፓርቲው ሴናተር ሮካና ለሀገሪቱ መንግስት ባቀረቡት የጽሁፍ ጥያቄ አሜሪካ ለሳውዲ አረቢያ ለመሸጥ ያዘጋጀችውን የጦር መሳሪያ ሽያጭ ጭቅር ጨርሶ እንድትሰርዝ ነው ያሳሰቡት ይሁንና ፕሬዚደንቱ በሁሉም የሳውዲ አረቢያ እርምጃ ዙሪያ ከኮንግሬሱ ጋር ለመምከር ማ መቀዳቸውን የገለጡት አሜሪካ ባለስልጣናት በኦፔክ የዚህ መሰሉ ውሳኔ ቢናወጡም ታዲያ የሳውዲ አረቢያው የውጭ ጉዳይ ሚኒስትር ፋይሰል ቢን ፈርሃን አልሳውድ ደግሞ መንግስታቸው የወሰደው የነዳጅ ምርት ቅነሳና የዋጋ መቁረጥ እርምጃ የምጣኔ ሀብትን ያማከለ እንጂ ከሩሲያ የመጣ ጫና ላይ ያለ ያለመሆኑን ገልጠዋል የዛሬና ያርገውና ታዲያ ሳውዲ አረቢያና አሜሪካ የመልካ ምድር ርቀት እንጂ የገደባቸው ተቃቅፈው ለመቆም ስንትና ስንት ጊዜ የተማማሉ ሀገራት መሆናቸው ይታወቃል ረንደውም አሜሪካ እንደ እግራና ቀኝ እጆቿ ሁለቱን ባለ ሸካራ ልቦች እስራኤልና ሳውድ አረቢያን ለማስታረቅ ቀላል መሆኑን የተናገረችበት ጊዜ ምሩቅ እንዳልሆነ ይታወሳል በዚህ ወቅት በሳውድ አረቢያ ከሰባ ሺህ በላይ አሜሪካውያን ይኖራሉ ይሄ ቁጥር ደግሞ አሜሪካ በዚያ ቀጠና ያስደፈጠቻቸውን ወታደሮቿን ሳይጨምር ነው ይህ አሜሪካ ሹማምን ትናንት ባወጡት የዛቻና የማስፈራሪያ መግለጫቸው የሳውድ አረቢያ መሪዎች እንደ አውሮፓውያኑ አቆጣጠር በ2018 ለተገደለው ጋዜጠኛ ጀማል ካሾጊ ግድያ ከባድ ጋይ ይከፍሏታል ሲሉ አስጠንቅቀዋል አሁን ባይደን በነዳይ ዘይት ሀብት የናጠጠቿን ሳውዲ አረቢያን እንደ ግዞተኛ አእምሯን ሊሸብቡት ቆርጠዋል የሚባለው ባለፈው ሀምሌ ወር በነዳይ ዘይት ጥረትና የዋጋ ንረት የልብ ምታቸው ከእድሜያቸው መግፋት ጋር የጨመረባቸው የአሜሪካው ፕሬዚደንት ጆ ባይደን እዚያው ሪያድ ድረስ ተጉዘው ዛሬ በጋዜጠኛው የጀማል ካሾጊ ግድያ ጉዳይ የካሾጊን ደም ካሸከሟቸው የሳውዲ ልዑል መሐመድ ቢን ሰልማን ጋር መምከራቸው ይታወሳል አሜሪካ የደህንነት ባለስልጣናት የነዳይ ዘይት ሀብቷ አማሉ። ቸው እንጂ የሳውዲን ባለስልጣናት በጋዜጠኛው ጀማል ካሾ ግድያ የግድያውን ሴራ ከማቀናበር እስከ ትእዛዝ መስጠቱን ሁሉንም ወንጀል በአልጋውራሹ ልዑል መሐመድ ቢን ሳልማን ላይ መደፍደፋቸው አይዘነጋም አሜሪካ ባለስልጣናት አሁን ሆድ ያባውን ብቅል ያወጣዋል በገዛ የነዳጅ ሀብቷ በወሰነችው ሳውዲ አረቢያ ላይ የመቀበሪያ ጉድጓዷን አርቀው እየቆፈሩላት ነው ይህ መካከለኛው ምስራቅ ምድር በዚህች ዓለም ላይ ካሉ የነገር ቢሉ የጦርነት እሳት የመንደጃና የምንጭ ስፍራ እሳቱም ከነደደ ቶሎ የማይጠፋበት ከሚባልላቸው ጥቂት ስፍራዎች በግንባር የሚጠቀስ ነው ከሁሉ ጋር ወደ ጸብ መግባት በእርቅ ለመወጣት የሚደረገውን ጉዞ በሀሳብ የሚያጨነግፍና የሚያመክን መሆኑን መረዳት ይበ jalang የሩሲያ መንግስት በአራት የዩክሬን ግዛቶች ህዝበ ውሳኔ አካሂዶ ዶነስክን ሎሃንስክን ከኤርሶን ና መጠቅለሉ የቅርብ ጊዜ የዓለም የመገናኛ ብዙሀን ትኩስ ርዕሰ ዜና ሆኖ ሰንብቷል ይህንኑ የሩሲያን ህዝበ ውሳኔና የአራቱን የዩክሬን ግዛቶች ወደ ሩሲያ ማካተቱን በተመለከተ ታዲያ አንድ መቶ ዘጠና ሶስት አባል ሀገራት ያሉት የተባበሩት መንግስታት ድርጅት አስቸኳይ ጠቅላላ ጉባኤ ጠርቶ የሩሲያን ግብርና ውሳኔ ከአራት ሀገራት በስተቀር ማውገዙና ተቀባይነት የሌለው ህገ ወጥ ነው ሲላው ግዞታል ይሁንና የአራት አገራት መንግስታት የቤላሩስ ሰሜን ኮሪያ የሶሪያ እና ኒካራጓ መሪዎች ሩሲያን በመደገፍ የተጠናከረ ድጋፋቸውን ለሩሲያ እንደሚሰጡ አረጋግጠዋል እነዚያ ባለፈው የመስከረም ወር 30 2022 የአውሮፓን ሩሲያ ባካሄዳቸው ህዝበ ውሳኔ በከፍተኛ ድምፅ የአራቱ ግዛቶች ነዋሪዎች ከሩሲያ ጋር ለመቀላቀል ፍላጎታቸውን መግለጣቸውን የሩሲያው ፕሬዚደንት ቪላዲሚር ፑቲን መግለጣቸውና አራቱን ግዛቶችም ወደ ሩሲያ መጠቅለላቸው ይታወቃል በሩሲያ ና በዩክሬን መካከል 233ኛ ቀኑን የያዘው ጦርነት ማለት እንኳን ሴነዳያኑን ሀገራት ቀርቶ የባለጠጋዎቹን ማዠት ማራቆቱ የሚነገረው ወዲህ ደግሞ ሰበሰብን ሲሉ የሚበተንባቸው ሀገራት ይታያሉ በሩሲያ ላይ አንገቷን ይሰብረዋል በሚል በነዳጅ ሀብቷ ላይ ማዕቀብ የጣሉት ምዕራባያኑ መንግስታት የራሳቸው አንገት እየተሰበረባቸው ራሳቸውን ለመሸከም ተስኖት መውደቁን እየመሰከረባቸው ታይተዋል በአንጻሩ ደግሞ የሩሲያ ብልጣብልጥ መሪዎች የነዳጅ ሀብታቸውን ዝግት ቢያደርጉት የምዕራብና የምስራቅ አውሮፓ ዲታ መንግስታት ሐሞታቸው መ ሰሱን ራሳቸው ይገልጡት ይዘዋል በዚህ ረገድ ደግሞ ጀርመንና ፈረንሳይን እንዲሁም ሌሎቹን አገራት ማየት ይበቃል ሰሞኑን የአሜሪካና የሳውዲ አረቢያ ወዳጅነት ድንገቱን እንደ ማምሻ እንጨት ማለቁን ተከትሎ አሜሪካ ጎም ጎም በበዛበት የነዳጅ አቅርቦቷ ላይ ለባይደን አስተዳደር የጨረቃ ምችሉትና የሆነባት በሌላም ገጽታው ይሄው ጉዳዬ የአሜሪካና የሳውዲ አረቢያን ገመና አደባባይ አውጥቶ አስጥቶታል ምዕራባያኑ አሁንም በሩሲያ ላይ የያዙት አቋም ወጥ ያለመሆኑና የመለያየት አዝማሚያም እንደሚታይበት ታዛቢዎቹ ይገልጣሉ የፈረንሳይ መንግስት ዛሬ ባወጣው መግለጫው ሀገሪቱ ለዩክሬን ተጨማሪ የጦር መሳሪያና የጸራ አውሮፕላን ሚሳይሎች በቅርቡ ለመላክ መሰናዳቷን በፕሬዚደንቷ ኢማኑኤል ማክሮን አንደበት ገልጣለች ማክሮን ዛሬ ማለዳ ላይ እንደገለጡት ፈረንሳይ በሩሲያ ላይ ቅንጣት የኒክሎር ጥቃት ለመፈጸም እንደማትሻ አስምረውበታል ማክሮን አሉ ከንፈራቸውን እያጣጣሙ የሩሲያው ፕሬዚደንት ቪላዲሚር ፑቲን በዩክሬን ላይ የኒክሎር ጥቃት ቢፈጽም እንኳን ፈረንሳይ ጋተራምዳ ተራምዳ ጦር መሳሪያን አታነሳምን ያሉት ማጠቃለያቸውም ሁሉም ወገኖች ለሰላማዊ ድርድር ቅድሚያ ሰጥተው ወደ ድርድር ጠረጴዛው መመለስ አለባቸውም ነው ያሉት ግን ደግሞ አሉ ማክሮን አመልካሽ ጣታቸውን ወደ ላይ ቀስረው በዚህ ሰሞን ሩሲያ ከምድር ከባህርና ከአየር የያዘችው ከባድ ጥቃት ለንጹሐን እልቂት ምክንያት ስለሚሆን ማመዛዘን ያስፈልጋል ሲሉ ነው ያጠቃለሉት ወጋቢ ቢረሳ የተወጋ ረሳ የሆኑት የሩሲያው ፕሬዚደንት ላድሚር ቪላዲሚሮቪች ፑቲን ብልጭ ከምትለዋ የግንባር ፈገግታቸው ውጪ ዛሬም በዩክሬን ላይ የመዘዙት ሁለት ስለት አፍሰይፋቸው ወዳ ወደ አፎቶ አልተመለሰም ይሄ ሩሲያው ፕሬዚደንት ቪላዲሚር ፑቲን ዛሬ ለሌላና ልዩ ምክክር አስታና መግባታቸው ተነግሯል ፑቲን እዚያ ሲደርሱም በካዛክ መንግስት መሪው አልካን ስማይሎቭ አቀባበል ተደርጎላቸዋል የሩሲያው ፕሬዚደንት በዚህ ጉዟቸው የሁለትዮሽና የሶስትዮሽ የሶስት ዮሽ ውይይትም እንደሚያደርጉ ነው የተገለጠው ፑቲን ከዚያም ውጪ ከቱርኩ ፕሬዚደንት ረሲብ ጣይቤርዶሃን ጋር ይገናኛሉ ከኪርጊዝስታንና ከታጃኪስታን መሪዎች እንዲሁም ከኳተሩ ኤሚር ጋር ፊት ለፊት ተገናኝተው ጥልቅ ምክክር ያደርጋሉ ተብሎ ይጠበቃል ፑቲን በካዛኪስታን ጉብኝት ሲያደርጉ ከባለፈው የ2019 ዘመን ወር ወዲህ ይሄ መጀመሪያ መሆኑ ተገልጧል በሩሲያ ላይ ቁጣቸውን የገለጡት ምዕራባያኑ ዛሬም የቁጣ አይናቸው በፑቲን ላይ እንደተከፈተ ጥርሳቸውም እንደተነከሰ ይታያል መንግስት ዛሬ ባወጣው መግለጫ እንግሊዝ የዘር አውሮፕላን ሚሳይሎቿን ለዩክሬን ለመላክ መሰናዳቷን አስታውቋል ብሪታንያ ከዚያም ውጪ ለዩክሬን የወታደራዊ ድጋፍና ለሰብአዊ ድጋፍ የሚውል የ10 ሚሊዮን ፓውንድ ለመስጠት መሰናዳቷንም ነው የሀገሪቱ መንግስት መንግስት ያስታወቀው ብሪታንያ ከዚህ ቀደም ለዩክሬን ለመጀመሪያ ጊዜ የአምራም ሮኬቶችን መስጠቷ ይታወሳል። ብሪታንያ የክሩዝ ሚሳይሎችን በአየር ላይ መጥተው ለማምከን የሚችሉ ረቂቅ ጥበብ የፈሰሰባቸው የጦር መሳሪያዎች እንዳሏትም ይነገራል ዩክሬን በበኩሏ ዛሬ ባወጣቸው መግለጫዋ ከ20 ደቂቃ ባልበለጠ ጊዜ አራት የሩሲያን አጥቂ ሄሊኮፕተሮች መታመጣሏን አስታውቃለች የዩክሬን ጦር ኃይል ባለስልጣናት በዛሬ ማለዳ ማብራሪያቸው የዛሬዋ ዠንበር እድል የከፈተች ናት ሲሉ የሰማዩን ሞቃት ኮኮባ ሲል የዴይሊ ሜይል ዘገባ በስፋት ገልጦታል ይህ ዩክሬን ጦር ኃይል በዛሬ ማብራሪያው ሩሲያ በምድራችን ጦርነት አውጃ ከገባችበት የ2022 የካቲት 24 አመስ ቀን ጀምሮ 240 የሚሆኑ አጥቂ ሄሊኮፕተሮቿን ባታል። አሁንም ድል ለዩክሬን ሞት ለዘረኛ ወራሪዎች ነው ያለው በሩሲያና ዩክሬን ጦርነት ሁነኛዋ ተዋና አሜሪካ አሁን አሁን ቃላቶቿ እየተቆጠቡ የመሆኑ ሚስጥር እየወጣ ይታይዟል ከአሜሪካ ዛሬ በወጣ መረጃ በዩክሬን ጉዳይ ከዩክሬን በፊት ከሩሲያ ጋር ለመደራደር እንደማትቀመጥ ታውቃለች ከአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይዝ ትናንት ማምሻ በተሰጠው ማብራሪያ አሜሪካ ከእንግዲህ በዩክሬን ጉዳይ ቀድማ ከሩሲያ ጋር ለመደራደር የወሳኝነት ሚና ያሉት ይህ የቻይናን ጉዳይ እንደ ሀገረ ሰማይ ከእንቅፋት ካልጸዱ በስተቀር ስትል ረፍት ያጣቸው አሜሪካ አንድ ጊዜ ጠላትነቷ የታወቀው የሩሲያ ጉዳይ ከጉንጭ የገባ ኮሶ የቻይናም ደግሞ ከአይን የገባ ሚጥሚጣ እንደሆነባት ዛሬ አስታውቃለች የፕሬዚደንት ጆ ባይደን አስተዳደር አሁን የቻይናን መንግስት ዝምታ የታመቀ ኃይል እንደፈራውም ሊሸሽገው አልሆነለትም እናም ይላል የአሜሪካ መንግሥት እናም የቻይና ሁሉም አከርካሪ ተሰብሮ እስከማይ አልተኛም አላርፍም ነ ያለው የፕሬዚደንት ጆ ባይደን ብሔራዊ ጸጥታ ማካሪ ጃክ ሱሊቫን በዛሬ የረፋድ ማብራሪያቸው ደግሞ ከቀዝቃዛው ጦርነት በኋላ ያሉ መንፈራገጦች ወደ መጠናቀቅ ላይ ናቸው ነገር ግን ቀጣይዋን አለም በምን መልኩ እንምራት የሚለውን ዋና ጉዳይ ለመወሰን ቀርቶ ለማማተር የቻይናን ሁኔታ አንድ መስመር ማስያዝ ያስፈልጋል ነ ያሉት እንደ አሜሪካ ሁሉንም በዘመታ ተያያዘቿ ቻይና የድፍና ዓለምን መምራት ስልጣን ለመቆጣጠራ ሸምቃለች ቻይና ቢናገሩ አፈኛ ዝም ቢሉ ሞኝ ከሚለው ተምሳሌት ተወጣ ዝም ቢሉ ስጋት ሆናለች በርግጥም ቻይና ለአሜሪካ የሚናከሱ ሻይ ጮህም ነው ይሏታል ታዛቢዎቹ ያ የእስያ አህጉር አሁን ላይ ጠንቁም መዘዙን በርክቶበታል ለዚህ ሁሉ ጉድና ጉዳይ ግን ዋናው አከፋፋይ አሜሪካ መሆኗን ገልጠው የሚያሳዩት በተቃርኖ የቆሙት አካላት በአሜሪካ ላይ የቁጣ ለመሰንዘር ጊዜ እየጠበቁ ። መሆኑን ይገልጣሉ አሜሪካ በመላው ዓለም በሰማኒያ ሀገራት 800 የጦር ማዘዣዎች እንዳሏት ይነገራል እንዳብነት እንኳን በዚያ የእስያ ቀጠና በጃፓን ከ24000 በላይ በደቡብ ኮሪያም ከ28500 በላይ ጦር እንዳስደፈጠች ይታወቃል አሜሪካ በእስያ አህጉር የውሃ አካላት ላይ ቢሉ በየብስና በአየሩ የበላይነቱን ይዛ ለመዝለቅ የማታደርገው እንቅስቃሴ የለም የሚባለው ሰሞኑን ከጃፓን ጋር በጀመራችው ከባድ የጦር ልምምድ ከመጠን ያለፈ በአሜሪካ ጡንቻ የምትተማመነዋ ጃፓን እዚያ የሁለቱ ሀገራት የጦር ልምምድ ላይ የሂማርስ ሮኬቶችን ወደ ሩሲያ ድንበራ ስጠግታ ማሶን ጨፏን ተከትሎ ሩሲያ በንዴት የቀትር ባብ የሆናችው ሲል የአሳሂ ሽምቦን ዘገባ ያሳያል እኛ በእንግሊዘኛ ምህጻር ቃል ሲያጥሩ ሂማርስ ሲተነተኑ ደግሞ ሃይ ሞቢሊቲ ሮኬት ሲስተም የሚባሉት የጦር መሳሪያዎች በአሜሪካ ባለቤትነት ብቻ የሚታወቁ ናቸው ይሁንና የልብ ልብ የተሰማት ጃፓን ዛሬ እኒያን ከምድር ተወንጭፈው በባህር ላይ የሚጓዙ የጦር መርከቦችን ለማደባየት የሚችሉ የሚሳይል ላንቸሮች ጃፓን ወደ ሩሲያ ድንበር ማሶን የጃፓን ግብር በሩሲያ ቤት ባለቤቱን ካልናቁ አጥሩን አይነቀንቁ በሚል የሩሲያውያኑ ቁጣ ገንፍሎ ጃፓንን ጨብጦ ለመጉረስ ማዘጋጀቱ ተናግረዋል ይህ ሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫም በሩቅ ምስራቅ የውሃ ድንበራችን የተቃጣብን ጥቃት በዋዛ ይተን የምናልፈው አይሆንም ነው ያለው ጃፓንና ሩሲያ ቀድሞውኑ በኩሪል ደሴቶች ጉዳይ ሳይጣጣ መሆድና ጀርባ ሆነው ዘመናትን መሻገራቸው ይታወቃል ይህ በእንዲህ እንዳለ የዩክሬን ያንን የሰሜን አትላንቲክ ጦር ኪዳን ድርጅት ይሉት ጥምረት የምትቀላቀል ከሆነ የሦስተኛው የዓለም ጦርነት ተጀመረ ማለት ያኔ ነው ሲሉ የሩሲያው ፕሬዚዳንት ቪላድሚር ቪላዲሚሮቪች ፑቲን ዛሬ አስጠንቅቀዋል ፑቲን ዛሬ በሰጡት ማብራሪያ እንደ ኦትሮ ግንባራቸውን አልከሰከሱትም ፊታቸውን አልቋጠሩትም ከዚያ ይልቅ ፑቲን ፍትት ባለገጽታቸው ተከስተው ምዕራባውያኑን ይቅርባችሁ ብንላቸው አልታውንም የጦር መሳሪያ ለዩክሬን ይሰፍራሉ እናወድምባቸዋለን ይሞክራሉ ተመልሰው ይወድቃሉ ብለው ብለው ደግሞ ዩክሬንን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነትን ለመቀላቀል አቀርቅረው እየሰሩ ነው ያንን ያድርጉት ዩክሬንን በአባልነት ይቀበሏትና ያንቀን ውጤቱን ያውታል በቀጥታ የሶስተኛው የዓለም ጦርነት ነው ሲሉ ስቀዋል ፑቲን ዛሬ ላይ አለም በሩሲያና ዩክሬን ጦርነት ተካፋ ያልሆነም ብሎ መናገር ይከብዳል ሁሉም የዚሁ ጦርነት ዳፋው ተርፎታልና ግን ግን የዓለም ጦርነት ማለት ይዘቱና አይነቱ ምን ይሆን በረሃብና በችግር የእሳት አለንጋ ከተለበለበቿ አለም ላይ ጠርቅ መግፈፍ ወይስ ገና የቀረ አት ዛሬም ጥያቄ ነገም መልስ ያገኛል ተብሎ ተስፋ የማይጣልበት ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስ ሚረርን አኪፕረስን ሲቢአይ ኒውስን ማክስንና ዩፒአይን ተጠቅመናል